ሰላም ጤና ይስጥልኝ የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላችሁን የተለያዩ ጠቃሚ የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ለተም የተለያዩ የቢዝነስ ርዕሰ ጉዳዮች ላይ መረጃዎችን የምናደርሳችሁ ይሆናል። በቅድሚያም ወደ እናንተ የምናደርሰው የቢዝነስ መረጃችን የፌደራል ሰነዶች ማረጋገጫና ምዝገባ ኤጀንሲ በሚሰጣቸው የአገልግሎት ክፍያ ላይ አዲስ ደንብ አውጥቷል። በዝርዝር የምናየው ይሆናል። በሁለተኛ ደረጃ ያዝነው መረጃችን የሚሆነው ኢትዮ ቴሌኮም ቴሌብር ኢንጂን የተሰኘ አዲስ መተግበሪያ ይፋ አድርጓል። በስፋት እንቃኘዋለን። በሌላኛው የቢዝነስ መረጃችን ለታክስ ከፋይነት ለመመዝገብ ማድረግ ያለብን ነገሮች ምን ምን ናቸው የሚሉትን የምንቃኝ ይሆናል። ኤክሳይዝ ታክስ በሚከፈልባቸው እንደ አልኮል መጠጦች፣ ሲጋራ እና የታሸገ ውሃ ላይ ቴምብር እንዲለጠፍ የሚያስገድደው መመሪያ ወጥቷል። ሌላኛው መረጃችን ነው። እነዚህና ሌሎች የቢዝነስ መረጃዎችን ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ ቆይታ አድርጋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ መጀመሪያው የቢዝነስ መረጃችን አለፍን። የፌደራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ከዚህ በፊት ይሰጣቸው ለነበረው ለሰነድ ምዝገባ አገልግሎት ሲያስከፍል የነበረው ክፍያ ላይ ማሻሻያ እንዲያደርግ የሚያስችለውን አዲስ ሕግ በሚኒስትሮች ምክር ቤት ተደነገገ። የሚኒስትሮች ምክር ቤት ባወጣው በዚህ ደንብ 543/2016 ላይም ኤጀንሲው ለአገልግሎቱ የሚያስከፍላቸውን መጠን በዝርዝር አስቀምጧል። በደንቡ መሰረትም ለውክልናና ስልጣን መስጫ ሰነድ ለሀገር ውስጥ ዜጋ በኮፒ 500 ብር፣ ለውጭ ሀገር ዜጋ ደግሞ በኮፒ 1000 ብር የሚያስከፍል ይሆናል። ለሚንቀሳቀሱ ንብረቶች ሽያጭ ውል፣ ለተሽከርካሪ ሽያጭ ውል፣ ለሞተር ሳይክል ሽያጭ ውል፣ ለተለያዩ ተሽከርካሪ አካላት ሽያጭ ውል፣ ለኮንስትራክሽን ማሽነሪ ሽያጭ ውል፣ ለንግድ ድርጅት ወይም መደብር ሽያጭ ውል፣ ለሌሎች ንብረቶች ሽያጭ ውል ኢትዮጵያዊ ለሆኑ ዜጎች በኮፒ 500 ብር የሚያስከፍል ሲሆን ለውጭ ሀገር ዜጎች ደግሞ በኮፒ 1000 ብር የሚያስከፍል ይሆናል። የማይንቀሳቀሱ ንብረት ሽያጭ ውል፣ ለመመስረቻ ጽሁፍ ሰነድ፣ ለሚንቀሳቀሱና ለማይንቀሳቀሱ ንብረት ስጦታ ሰነድ ውል፣ ለተለያዩ የውል ሰነዶች፣ ለተለያዩ ሰነድ አይነቶች፣ ከመደበኛ ስራ ቦታ ውጪ ለሚሰጥ አገልግሎት፣ ለፊርማና ናሙና ምዝገባ፣ ለእገዳና ለፍቃዶች ምዝገባ ወይም ለእግድ ማስነሻ አገልግሎቶች የሚያስከፍላቸውን የገንዘብ መጠን በደንቡ ላይ በዝርዝር ተቀምጧል። የገንዘብ ሚኒስቴር በቂ ምክንያት ሲቀርብለት ከአገልግሎት ክፍያ ነጻ ሊያደርግ እንደሚችልም በሕጉ ላይ ተቀምጧል። ወደ ሁለተኛው መረጃችን ስናልፍ ኢትዮ ቴሌኮም በቴሌብር ሱፐር አፕ መተግበሪያው ላይ የሚካተቱ ተጨማሪ አገልግሎቶችን አስተዋውቋል። በትናንትናው ዕለት ካስተዋወቀው አገልግሎት አንዱ ቴሌብር ኢንጌጅ የተሰኘው አገልግሎት ይገኝበታል። ቴሌብር ኢንጌጅ ሶስት መሰረታዊ ዓላማዎችን ለማሳካት የተጨመረ አገልግሎት መሆኑን የገለጹት የኩባንያ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገንዘብ ለማስተላለፍ፣ ማህበራዊ ትስስር መፍጠርና ማጋራትን መሰረት ያደረገ ነው ብለዋል። ይህ አዲስ አገልግሎት በግለሰብ ሆነ በቢዝነስ ደንበኞች መካከል የተናጠል ወይም የቡድን ቀጥታ ውይይቶችን ወይም ኦንላይን ቻት ለማድረግ የሚያስችል ሲሆን የድምፅ፣ የፎቶ፣ የቪዲዮ፣ የፋይል መልእክቶችን መላላክም ያስችላል። በተጨማሪም በውይይት ወቅት ገንዘብ ማስተላለፍ፣ የአየር ሰዓት መግዛትና መላክንም ያካትታል። ከዚህም በተጨማሪ የተገልጋይ አካውንት መክፈት ወይም ማስተካከል፣ የጓደኝነት ጥያቄ ማቅረብ፣ መቀበል በአዲሱ አገልግሎቶች የተካተቱ ናቸው። በግሩፕ ውስጥ ስጦታ መላላክን የሚያበረታታውን ሻሞ የተሰኘው አገልግሎትም የተካተተ ሲሆን ለሰዎች ቀጥታ መሸለም ወይም እድለኛ ለሆኑ ሰዎች ሽልማት ማቅረብ ያስችላል። ኩባንያው ከዚህም በተጨማሪ ዴቨሎፐርስ ፖርታል የተሰኘ ሲስተሞችን ከቴሌብር ሱፐር አፕ ጋር ለማስተባበር ያግዛል የተባለውን ስርዓት አስተዋውቋል። ዋና ስራ አስፈጻሚዋ እንደገለጹት አሁን ላይ ወደ 237 የንግድ ተቋማት እንዲሁም 108 የሚሆኑ የመንግስት አገልግሎቶች የክፍያ ስርዓታቸውን ከቴሌብር ጋር ማስተሳሰራቸውን ጠቅሰው ይህ ግን በቂ ያለመሆኑን አስረድተዋል። ከዚህ ቀደም ሲስተሞችን ከቴሌብር ጋር ለማገናኘት ከሁለት እስከ ሶስት ወራት ይፈጅ የነበረ ሲሆን አሁን ይፋ በተደረገው ስርዓት ግን ተቋማት በሁለትና በሶስት ቀናት ውስጥ ስርዓታቸውን ከቴሌብር ጋር ማስተሳሰር ይችላሉ ተብሏል። የቴሌብር ሱፐር አፕ ከዚህ ቀደም ደንበኞቹ ሲጠቀሙ የነበሩትን አገልግሎቶች ጨምሮ አዲስ የተዋወቀውን አገልግሎት ያለምንም የኢንተርኔት ክፍያ መጠቀም ይችላሉ ተብሏል። ይህም ኩባንያው ላለፉት ጊዜያት የራሱን የክላውድ መሰረተ ልማት በመዘርጋቱ የራሳችንን ዳታ ራሳችን እንድንጠቀም አስችሎናል ሲሉ ዋና ስራ አስፈጻሚዋ ገልጸዋል። ይህም ሌሎች የኢንተርኔት አገልግሎቶች ቢቋረጡ እንኳን አገልግሎቱ መስጠት ያስችለዋል ተብሏል።
በሶስተኛ ደረጃ ያዝነው መረጃችን ኤክሳይዝ ታክስ በሚከፈልባቸው እንደ አልኮል መጠጦች፣ ሲጋራና የታሸገ ውሃ ላይ ቴምብር እንዲለጠፍ የሚያስገድድ መመሪያ ወጣ። የገንዘብ ሚኒስቴር የኤክሳይዝ ቴምብር አስተዳደር ስርዓትን ለመወሰን የሚያስችለው መመሪያ ከሰሞኑ ወጥቷል። በዚህም መመሪያው የኤክሳይዝ ታክስ የሚከፈልባቸው እቃዎች ማለትም የአልኮል መጠጦች፣ የአልኮልና የአልኮል አልባ ቢራ፣ ሲጋራ፣ ሲጋርሌስ፣ ትንባሆ፣ የታሸገ ውሃና ሌሎች ኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ ተግባራዊ ይደረጋል። የኤክሳይዝ ቴምብር በወረቀት በዲጂታል ወይም ሚኒስትሩ በሚወስነው መልክ የተዘጋጀና የኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ የሚታተም ወይም የሚለጠፍ ቴምብር ማለትም እንደሆነ በዝርዝር ያስቀምጣል። የገንዘብ ሚኒስቴር ባወጣው በዚህ መመሪያ የኤክሳይዝ ታክስ በሚከፈልባቸው እቃዎች አቅርቦት ሰንሰለት ውስጥ ተሳታፊ የሆነ ማናቸውም ላኪ በእጁ የሚገኙትን የኤክሳይዝ ታክስ የሚከፈልባቸውና የኤክሳይዝ ቴምብር ያልተለጠፈባቸው ወይም ምልክት ያልተደረገባቸው እቃዎች ለገበያ መዋል አይችልም። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ግዙፍ መርከቦች ግዢ በአጭር ጊዜ ለመፈጸም የሚያስችል ሂደት መጀመሩን አስታውቋል። የኢትዮጵያ የባህር በር ትራንስፖርትና ሎጂስቲክ አገልግሎት የባህር ትራንስፖርት ዘርፉን ለማስፋትና በቀጠናው እያጋጠመ ካለው የጸጥታ ችግር ሳቢያ በሀገሪቱ የውጭ ገቢ የንግድ እንቅስቃሴዎች ላይ ሊያሳርፍ የቻለውን ተጽዕኖ ለመከላከል በሀገረ ቻይና ከሚገኙ የመርከብ ገንቢ ድርጅቶች ጋር ፍሬያማ ውይይት ማድረጉን አስታውቋል። የግዙፍ መርከቦች ግዢ በአጭር ጊዜ ለመፈጸም የሚያስችል ውይይት መደረጉን የገለጸው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት የመርከብ ግንባታ ሊወስድ የሚችለውን ጊዜ በመቀነስ መልኩ ግዢውን በአጭር ጊዜ ለማከናወን የሚያስችልም ጭምር እንደሆነም ጠቁሟል። ወደ ሌላኛው መረጃችን ስናልፍ ለታክስ ከፋይነት ለመመዝገብ ማድረግ ያለብንን ቅደም ተከተሎች እንቃኛለን። ለታክስ ከፋይነት የመመዝገብ ግዴታ ያለባቸው ሰዎች አስቀድሞ የተመዘገበ ካልሆነ በስተቀር በታክስ ሕግ መሰረት ታክስ የመክፈል ኃላፊነት ያለበት ሰው በገቢዎች ሚኒስቴር ዘንድ ለመመዝገብ ማመልከት አለበት። ተቀጣሪ አስቀድሞ የተመዘገበ ካልሆነ በስተቀር ከቀጣሪው ጋር ውል የገባ ተቀጣሪ ይመዘገብ ዘንድ ቀጣሪው የማመልከት ግዴታ አለበት። ቀጣሪው እንዲመዘገብ ያላደረገው ተቀጣሪ ባይመዘገብ ካለበት የመመዝገብ ግዴታ ነፃ ሊወጣ አይችልም። ለምዝገባ የሚቀርበው ማመልከቻ የሚከተሉትን በማካተት መቅረብ ይኖርበታል። የጣት አሻራ መለያን ጨምሮ የግለሰቡ ማንነት ከሚያረጋግጥ የሰነድ ማስረጃ ጋር ተያይዞ መቅረብ አለበት። የታክስ ከፋዮች ለታክስ የመመዝገብ ግዴታ ካለበት ቀን አንስቶ 21 ቀናት ውስጥ ወይም ሚኒስትሩ በፈቀደው ተጨማሪ ጊዜ ውስጥ መቅረብ አለበት። አስቀድሞ የተመዘገበ ካልሆነ በስተቀር ታክስ የመክፈል ኃላፊነት ያለበት ሰው በባለስልጣኑ የመመዝገብ ግዴታ ያለበት ሲሆን ከተመዝጋቢዎች ውስጥም የሚከተሉት ይካተቱበታል። በንግድ ወይም በሙያ ስራ ላይ መቀጠርን ሳይጨምር የተሰማራ ግለሰብ፣ ቤት በማከራየት ገቢ የሚያገኝ ግለሰብ፣ ተቀጣሪ፣ የንግድ ማህበር፣ የመንግስት የልማት ድርጅት፣ የመንግስት ባለበጀት መስሪያ ቤት፣ መንግስታዊ ያልሆነ ድርጅት፣ የሃይማኖት ተቋማት፣ በኢትዮጵያ ነዋሪ ያልሆነ ኩባንያ፣ በቋሚነት የሚሰራ ድርጅት፣ የመንግስት ከፍተኛ ትምህርት ተቋማት፣ የወጪ መጋራት ተጠቃሚዎች፣ በጋራ ሀብትነት ያልተመዘገበ ሀብት ያላቸው ሰዎች፣ ባለ ልዩ መብት፣ በመንግስታት መካከል የሚደረግ ስምምነት ወይም በጽህፈት ቤት ማቋቋሚያ ስምምነት የሚቋቋሙ ድርጅቶች፣ የኩባንያ አክሲዮን ባለድርሻ ታክስ የመክፈል ግዴታ ያለባቸው ተቋማትና ግለሰቦች ናቸው። በመጨረሻም ከሽያጭ መመዝገቢያ መሳሪያ ጋር ተያይዞ ቅጣት እንዴት ሊጣል እንደሚችል እናስቃኛችሁ። በታክስ አስተዳደር አዋጅ 983 ህዝባር 2008 መሰረት ማንኛውም በሽያጭ መመዝገቢያ መሳሪያ የመጠቀም ግዴታ ያለበት ሰው በሚኒስትሩ እውቅና ያልተሰጠው ወይም በሚኒስትሩ ዘንድ ያልተመዘገበ መሳሪያ ወይም የሽያጭ ማቁጥ ሶፍትዌር ሲጠቀም ከተደረሰበት ለተጠቀመበት ለእያንዳንዱ መሳሪያ ብር 50 ሺህ ቅጣት ይከፍላል። መሳሪያው በጥገና ላይ ባለበት ጊዜ ወይም በሌላ በቂ ምክንያት ካልሆነ በስተቀር በሽያጭ መመዝገቢያ መሳሪያ ከታተመ ደረሰኝ ውጪ በሌላ ማናቸውም አይነት ደረሰኝ ግብይት ካከናወነ ብር 50 ሺህ ቅጣት ይከፍላል። በሽያጭ መመዝገቢያው መሳሪያ ላይ ጉዳት ያደረሰ ወይም የፊዚካል ማስታወሻ እንዲቀየር ያደረገ ወይም ጉዳት ለማድረስ ወይም ማስታወሻውን ለመቀየር ሙከራ ያደረገ ከሆነ ብር 100 ሺህ ቅጣት ይከፍላል። የታክስ ሰራተኛ የሽያጭ መመዝገቢያ መሳሪያን ስርዓት ኦዲት እንዲያደርግ መሰናክል የፈጠረ ወይም በመሳሪያው ላይ በአመት አንድ ጊዜ በአገልግሎት ማዕከል የቴክኒክ ምርመራ ያላደረገ ብር 25 ሺህ ብር ቅጣት ይከፍላል። በንግድ ስራው ለሚጠበቅበት የሽያጭ መመዝገቢያ መሳሪያ ከአገልግሎት ማዕከል ጋር ውል ካልፈጸመ ወይም የሽያጭ መመዝገቢያ መሳሪያውን ከተርሚናል ጋር ሳያያዝ ከተጠቀመ ወይም የሽያጭ መመዝገቢያ መሳሪያው
የምርመራ መስገብ ከመሳሪያ ጎን እንዲቀመጥ ካላደረገ ወይም በሽያጭ መስገቢያ መሰራ የተመዘገቡ እቃዎች ተመላሽ መደረጋቸው ወይም ደንበኛው ተመላሽ ጥያቄ ማቅረቡ በተመላሽ መስገብ ላይ በትክክል መመዝገቡ ሳይረጋገጥ ተመላሽ ደረሰኝ ከሰጠ ብር 25000 ቅጣት ይከፍላል። የሽያጭ መመዝገቢያ መሰሪያው በስርቆት ወይም ከአቅም በላይ በሆነ ምክንያት ጉዳት የደረሰበት በመሆኑ አገልግሎት መስጠት ሲያቋርጥ በሶስት ቀናት ጊዜ ውስጥ ወይም በሌላ ማንኛውም ምክንያት የሽያጭ መመዝገቢያ መሰሪያው ብልሽት በአጋጣሚው በአራት ሰዓት ውስጥ ለአገልግሎት ማዕከሉና ለሚኒስትሩ ካላሳወቀ ብር 10000 ቅጣት ይከፍላል። የሽያጭ መመዝገቢያ መሰሪያው የሚቀመጥበትን የንግድ ቦታ ትክክለኛ አድራሻ ለሚኒስትሩ ያላሳወቀ እንደሆነ ብር 50000 ቅጣት ይከፍላል። የአድራሻ ወይም የስም ለውጥ ሲያደርግ ወይም የንግድ ስራውን የሚያቋርጥ ሲሆን ከሶስት ቀናት አስቀድሞ ለአገልግሎት ማዕከሉና ለሚኒስትሩ ያላሳወቀ እንደሆነ ብር 25000 ቅጣት ይከፍላል። የሽያጭ መመዝገቢያ መሰሪያው ጥቅም ላይ የሚውልበት የንግድ ስራ ቦታው በተጠቃሚው ስም የንግድ ስራ የሚካሄድበት አድራሻ የታክስ ከፋዩ መለያ ቁጥር የሽያጭ መመዝገቢያ መሳሪያውን የውቅናና መጠቀሚያ ፍቃድ ቁጥር የሽያጭ ሰራተኞች መሳሪያው የተበላሸ ከሆነ በሚኒስትሩ ፍቃድ የታተመ ተከታታይ ቁጥር ያለው ደረሰኝ ለደንበኞች የመስጠት ግዴታ አለባቸው የሚል ማስታወቂያና ደረሰኝ የማይሰጥ ከሆነ አይክፈሉ የሚል ጽሑፍ ያለበት ማስታወቂያ በግልጽና በሚታይ ቦታ ለጥፎ ካልተገኘ ብር 10000 ብር ቅጣት ይከፍላል። ስራ ላይ ያለውን የሽያጭ ነቁጣ ሶፍትዌር የሚኒስትሩ ቀና ባልሰጠው ሰው እንዲቀየር ወይም እንዲሻሻል ካደረገ ብር 30000 ቅጣት የሚከፍል ይሆናል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ የቢዝነስ መረጃ ይሄን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ ከሌሎች የቢዝነስ መረጃዎች ጋር እስከምንገናኝ መልካም ጊዜ።